ስሜ መምህር ወዱ አደራው እባላለሁ። ማርነቴ አዲስ አለም ዞር አንድ ቀበሌ። መንገድ ሲሰራ በርካታ ጠቀሜታዎች አሉት። ህዝብ በሰላም ወጥቶ ከመግባት ጀምሮ እስከ ተሽከርካሪ በሰላም መጓዝ ትልቅ አስተዋጽኦ ያለው መሆኑ ይታወቃል። ምናልባት ይሄ መንገድ አይደለም እንዲህ ጠጠር ከመደፋቱ በፊት ይቀርና መጀመሪያ ላይም ቢሆን ከዶዘር ጠረጋው በፊት ይሄ ቦታ በጣም አስቸጋሪ የሆነ ቦታ ነበር። በተለይ አሁን ያለንበት አካባቢ በጣም ከፍተኛ የሆነ ዳገት ያለበት፣ ድንጋይ ያለበት፣ ሰው እንደፈለገ መራመድ የማይችልበት አካባቢ ነበር። ስለዚህ ሰው እንደፈለገ ቃ ተሸክሞ ይቀርና ሰው ግሩን እንኳን በትክክል አራምዶ ለመጓዝ የማይችልበት ሁኔታ ነው የነበረው። ነገር ግን አሁን ይሄ መንገድ ከጠረጋ ስራ ጀምሮ ያለው ሌቨል ከሆነ በኋላ ሰዎች ሲወጡ ሲገቡ ከፍተኛ የሆነ ምስጋና እያመሰገኑ እነሱም ያለ ምንም ችግር እየወጡ እየገቡ ነው የሚሆነው። ህብረተሰቡ ተሳትፎ በተለይ እዚህ አካባቢ ቤቶች ማህበር የሚኖረው ማህበረሰብ ከጉልበቱ እስከ ገንዘቡ ድረስ ከፍተኛ መስዋዕትነት እየከፈለ ነው። ስሜ ሽመልስ አማኑ ይባላል። ነዋሪነቴ በዚሁ በአዲስ አለም ከተማ ነው የምኖረው። እርግጥ ይሄ ማህበር ሲመሰረት አንድ 3 ዓመት አልፎታል። በ2008 ዓመተ ምህረት ነው ቤቶች የተሰሩት ሐምሌ ወር ላይ እና ምንም መሰረተ ልማት የሌለውና አካባቢው ትንሽ አስቸጋሪ ለመኖር አስቸጋሪ የሆነ አካባቢ ነው። ይህን አካባቢ ለመለወጥ እዚህ ያለው በማህበር ተደራጅቶ የሰራው ማህበረሰብ ከፍተኛ የሆነ ርብርብ ሲያደርግ ነው የኖረው እና ስለዚህ አሁን መጀመሪያ ይህን ማህበር የጠረጋ ስራ በዚህ በ2011 ዓመተ ምህረት በጥር ወር አካባቢ ከሰራ በኋላ በራሱ ወጪ አሁን ደግሞ ይሄን የጠጠር ማስደፋትና ጠጠሩን የማስበተን ስራ ነው እየሰራ ያለው። ዋናው ነገር ጎርፍ በተለያየ አቅጣጫ እየመጣ ይሄን የተደፋውና ብዙ ወጪ የወጣበትን ጠጠር እንዳያበላሸው የራሱ የሆነ ህብረተሰቡ እዚህ ነዋሪው አካል ማለት ነው የተፋሰስ ስራዎችን ጠንክሮ መስራት አለበት። ሁለተኛው ደግሞ በዚህ ማድረግ ያለበት ምንድን ነው? መንገዱ ጠቦ አካባቢው እንዳይነደልና እንዳይበለበል በመንገዱ በዚህ በተሰራው በጠርዝም ሆነ በመሀል ላይ ድንጋይ፣ አሸዋ፣ እንጨት ያሉት ነገሮችን አለማስቀመጥ ነው። ለምን? እነዚህ በሚቀመጡበት ሰዓት አካባቢ መሆኑ ምንድን ነው ይጠባል። መንገዱ በሚጠብበት ሰዓት ተፋሰሱ በአንድ ላይ ብቻ ይሆናል እና ይህን አካባቢው ያለው እዚህ ነዋሪው ህብረተሰብ ይህን ነገር በትኩረት መጠበቅ አለበት ነው የምለው። ጋሻው ቦጋ ነበረ። የአዲስ አለም መሪ ማዘጋጃ ቤት ዋና ስራ አስፈጻሚ ነው። 2011 ዓመተ ምህረት የከተማን ችግሮች በመለየት እና በደረጃ በማስቀመጥ ተግባራትን እያከናወን ነው። ከእነዚህ ችግሮች ውስጥ አንዱ የውስጥ ለውስጥ መንገድ ጥገናና የመንገድ አዲስ መንገድ ስራ ነው። ይህንም ስንሰራ በእቅድ አቅደን እየተንቀሳቀስን ነው። በአዲስ ከአራት ኪሎ ሜትር በላይና በነባር ጥገና 7.3 ኪሎ ሜትር በላይ ለመስራት አቅደን እየተንቀሳቀስን ነው። ይህን ተግባር ለመፈጸም ከክልል የተመደበልን 1 ሚሊዮን ብር አለ። ከወረዳ አስተዳደር ምክር ቤት 1 ሚሊዮን ብር ተመድቦልናል። ከዚህ በተጨማሪ ደግሞ በህብረተሰብ ተሳትፎ ከ1 ሚሊዮን ብር በላይ ታሳቢ ተደርጎ እየተሰራ ነው። በዚህ መሰረት እቅዳችንን በሚፈለገው መንገድ ለመፈጸም የቻልንበት ሁኔታ ያለ ዋናው መስራት ብቻ ሳይሆን የመንገዱን ጤንነት መጠበቅ እንደ ዋና ተግባር ተደርጎ መሰራት መቻል እንዳለበት ከህብረተሰቡ ጋርም ተግባብተናል። የእኛም ስራ ነው ሊሆን የሚችል ይሄ ከ3 ሚሊዮን ብር በላይ ወጡ የተሰራ መንገድ በአግባቡ ካልተያዘ አስቸጋሪ ሊሆን ስለሚችል ለህብረተሰቡ የግንዛቤ ማስጨበጫ መስጠት ይጠይቃል። ይህንም እየሰጠን ነው። እያንዳንዱ ሰው እያንዳንዱን ደጁን የእኔነት ስሜት ሮት እንዲጠብቅ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ። እንጨት መጣል፣ ከብት መንገድ ላይ ማብላት፣ እንደዚህ እንደሱ ሰው መተው መቻ እንዳለበት፣ እኩል ያልሆኑ መንገዶች ካሉ እነሱን ሰው እየወጣ ሌብል እንዲያደርግ፣ ጎርፍም በአግባቡ እንዲፋሰስ የማድረግ ስራ እንዲሰራ ነው እየሰራ ነው ያለ።